ተመራቂዎች በጋራ በመተባበር ለሀገራቸው ሰላምና እድገት የድርሻቸውን እንዲወጡ የሳይንስና ከፍተኛ ትምህርት ሚኒስቴር ጠየቀ። ወሎ ዩኒቨርሲቲ በተለያዩ የሙያ መስኮች ያሰለጠናቸውን ከ4200 በላይ ተማሪዎች አስመርቋል። አሊመር ተጨማሪ አለው። የወሎ ዩኒቨርሲቲ በ2012 ዓ.ም መመረቅ የነበረባቸውና በኮሮና ቫይረስ ወረርሽኝ ምክንያት የምርቃት ጊዜያቸው የተራዘመ በተለያዩ የሙያ መስኮች በመጀመሪያና በሁለተኛ ዲግሪ ያሰለጠናቸውን 4238 ተማሪዎች ለ12ኛ ጊዜ አስመርቋል። የዩኒቨርሲቲው ተጠባባቂ ፕሬዚደንት ዶክተር አጽዴ ተፈራ ለተመራቂ ተማሪዎች ባስተላለፉት መልእክታቸውም ተመራቂ ተማሪዎች ሀገራዊ ኃላፊነታቸውን በአግባቡ እንዲወጡ አሳስበዋል። የሀገራችንን ችግር ፈች የሆነ እውቀት በመቅሰም ራሳችሁን ቤተሰባችሁንና ሀገራችሁን ለመጥቀም ከወዲሁ ዝግጁ እንድትሆኑ ጥሬን አስተላልፋለሁ። ተመራቂ ተማሪዎችም ስራ ጠባቂ ከመሆን ይልቅ ስራ ፈጣሪ በመሆን በተማሩበት መስክ ሀገራቸውን ለማገልገል ዝግጁ መሆናቸውን ነው የገለጹት። ስራ ቁጭ ብዬ አልጠብቅም። የራሴን የሆነ ነገሮችን ስራ ክሬት በማድረግ የተሻለ ነገሮችን ስራ ለመስራት ሀገሬን ሰላም ለማድረግ የቻልኩትን ሁሉ ለማድረግ ራሴ ቆርጬ ተነስቻለሁ እና ይሄን የማላደርግ ከሆነ መማሬ ከንቱነት ነው ማለት ነው። ከዚህ በፊት የምናያቸው ችግሮች ምናምን ይኖራሉ። እኔ በበኩሌ ታማኝ ሆኜ ህዝቡን ለማገልገል እና ያው ኃላፊነትን ለመወጣት ዝግጁ ነኝ። ኢትዮጵያ ያላትን ሀብት በመጠቀም የላቀ ሀብት ላይ ላደርሳት እፈልጋለሁ። ኖርማሊ ደግሞ ማህበረሰቤ ከኔ የሚጠበቅብኝን ነገር በደስታ ለመወጣት ዝግጁ ነኝ። ከተመራቂ ተማሪዎች መካከል የዩኒቨርሲቲውን ከፍተኛ ውጤት በማምጣት የሜዳሊያና ዋንጫ ተሸላሚ የሆነችው ተማሪ ትእግስት መኮንን ለውጤታማነቷ የተለያዩ አካላት ድርሻ እንዳለበት ገልጻ፣ ዋናው ግን የዓላማ ጽናት መሆኑን ትናገራለች። አንደኛ ለእኔ ጥሩ ውጤት እንዳመጣ እንትን የረዳኝ እርስ በርሳችን መረዳዳት በመቻላችን ነው። መምህራኖችም ቤተሰቦችም ያው በርቺ ይሉኛል፣ ያግዙኛል። በማጠናበት ጊዜ ምንም አይነት የሆነ ነገር እንድሰራ እንትን አይሉም። ሴት ስትሆን ብዙ እንትኖች ተጽዕኖዎች ይኖራሉ፣ ቸም ግፊት አለ እና ያንን ተቋቁሜ ለዚህ በቅቻለሁኝ። ያው ማንኛውም ሰው እችላለሁ ብሎ እስከተነሳ ድረስ ማድረግ ይችላል ያን ነገር ማለት ነው። ወሎ ዩኒቨርሲቲ ካስመረቃቸው 4238 ተማሪዎች መካከል 1522 ወይም 36 በመቶዎቹ ሴቶች ናቸው ያሉት የዩኒቨርሲቲው ተጠባባቂ ፕሬዚደንት ዶክተር አጽዴ ተፈራ ተመራቂ ተማሪዎች የሀገራቸውን ሰላም የመጠበቅ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። እናንተ የዛሬ ተመራቂዎች ልዩነታችን ውበታችን እንጂ መለያያችን እንዳልሆነ ተገንዝባችሁ ሀገራችሁን ከውስጥና ከውጭ ጠላት ልትጠብቋትና ሰላማ ተጠብቆ ከትውልድ ወደ ትውልድ እንድትሸጋገር የሚጠበቅባችሁን መስዋዕትነት ሁሉ እንድትከፍሉ ጥሬን አስተላልፋለሁ። የሳይንስና ከፍተኛ ትምህርት ተቋማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ተመራቂ ተማሪዎች ከተናጠላዊ ትጋት ይልቅ በህብረት መስራትን ምርጫችሁ አድርጉ ብለዋል። ወደ ስኬት በምታደርጉት ጉዞ ውስጥ ሁለት የማይታለፉ ጉዳዮች አሉ። አንዱና ዋነኛው ብቻችሁን የምትፈቱት ችግር ስለማይኖር ከሌሎች ጋር በጋራና በትብብር መስራትን፣ የእናንተን ጉለት የሚሞላ ሌላ የሚደምርላችሁን ማግኘት ያስፈልጋችኋል። በሙያችሁም፣ በሕይወታችሁም፣ በሌላውም ኃላፊነታችሁ። ሁለተኛው በዚህ መደመር ውስጥ ሁልጊዜ ሚዛን ጠብቆ መሄድ፣ ለዕድሜ ልክ ተማሪነት ራስን ማዘጋጀት፣ ዛሬ ስትመረቁ ያላችሁ እውቀት ለነገ በስቲያው ችግር መፍትሄ ስለማይሆን በየዕለቱ በማንበብና በመማር ራሳችሁን ለወቅቱ በሚመጥን ልክ እንድታዘጋጁ አደራላለሁ። ለአማራ ብዙሃን መገናኛ ድርጅት ለተጠናቀረው ዘገባ አሊ መራሊ ደሴ።